ሰላም የተደረጃችሁ እና የተከበራችሁ እዚህ ቻናል ተከታታዮች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ Subscribe, Like, Share እንዲሁም Comment እንድታደርጉ በአክብሮት ጋብዛለሁ። ባለፈው ባዘጋጀሁላችሁ የካሜራ ታሪክ በኢትዮጵያ መቼ ጀመረ? ወደ ኢትዮጵያ የመጀመሪያውን ካሜራ ይዞ የገባው ማን ነው የሚል ፕሮግራም አዘጋጅቼላችሁ እንደተከታተላችሁት ያላያችሁት ደግሞ ገብታችሁ እንድታዩት እየጋበዝኩኝ ያያችሁት Subscribe, Like, Share እንዲሁም Comment እንድታደርጉ ጋብዛለሁ። I can feel the blood creeping up from the heathens. Got will, got fight, got pride, got reason. If they wanna go eat, then you know I'm gonna feed them. If you're coming for me, hope you're ready for a demon. I got eyes in the back of my head, I'm seeing. Take me for granted and you know I'm leaving. I'ma take what's mine with the webs I'm weaving. I could take this crowd from seeing to believing. Got a taste for blood and my tongue keeps bleeding. From the words I spit, so sharp, so freezing. So cold, behold, frostbite they feeling. I could tear you apart or I could go heal them. Don't believe in faith, don't believe in ceilings. I just need a taste and my mind starts peeling. I don't pace myself, I grind on kneeling. Got lust for change, I just love the feeling. I ain't gonna give up, got too little time, I'ma live up. Head down, push forward through the tough times, cause anything worth doing is a tough climb. አሁን ወደ ቪዲዮው ስንገባም በመጀመሪያ የምናየው ሌንሳችንና የካሜራችንን የሚያገናኝ ቦታ ሲሆን ይህ ቦታም ሌንስ ሪሊዝ ይባላል። በሌንሳችንና በካሜራችን ቦዲ ላይ የምትመለከቱት ይህ ቀይ ምልክት ወደ አንድ አቅጣጫ በማድረግ መቅጠም ወይንም ማውለቅ እንችላለን። ወደ ቀኝ ስናዞረው ይገጥምልናል። በተኑን ተጭነን ሌንሱን ወደ ግራ ስናዞረው ሌንሳችንን ማውለቅ እንችላለን። ሌንሳችንን ለማውለቅም ሆነ ለመቅጠም ይሄንን በተን እየተጫነን ለመክፈት ወይንም ለመቅጠም የሚረዳን ወሳኝ ቦታ ነው። ባሌንሳችን ላይ የምናገኘው ይህ ቦታ ዙም በመባል ይታወቃል። ዙም የሚባለው የምንቀርጸውን ወይንም የምናነሳውን ፎቶግራፍ እኛ ሳንንቀሳቀስ ለማቅረብ ወይንም ለማራቅ የሚረዳን ቦታ ነው። ይህ ደግሞ እዚሁ ሌንሳችን ላይ የምናገኘው ፎከስ የምናስተካክልበት ቦታ ሲሆን ፎከስ ማለት ምስላችንን ማጥራት ወይንም ደብዘዝ የምናደርግበት ቦታ ነው። እንደምትመለከቱት ይህ ደግሞ የሚሞሪ ካርዳችንን የምናስገባበት ቦታ ሲሆን ይህ ቦታም ሁለት ሚሞሪዎችን የሚወስድልን ይሆናል። አንደኛው ሚሞሪ SD ካርድ ሲባል ሁለተኛው ሚሞሪ ደግሞ ኮምፓክት ፍላሽ ካርድ በመባል ይታወቃሉ። እነዚህ ሚሞሪዎች የምንቀርጸውን ወይንም የምናነሳውን ፎቶግራፍ ለማስቀመጫነት እንደ ስቶሬጅ የሚረዳን ቦታ ነው። በዚህኛው በኩል ደግሞ የምታዩት ገመዶችን የምንሰካባቸው ቦታዎች ሲሆኑ እነዚህም የማይክሮፎን ኢንፑትን ቪዲዮ በመሰራበት ጊዜ በማይክሮፎን ድምጽ ሪከርድ የምናደርግበትና ለሄድፎን ማዳመጫ የሚሆን ሲሆን አጠገቡ ላይ የምታያቸው ደግሞ እነዚህ USB ገመዶችን ለማገናኘት የሚረዱን ወሳኝ ቦታዎች ናቸው። በካሜራችን በስረኛው በኩል የምታዩት ደግሞ የትራይፖዳችን ወይንም የካሜራችን ማቆሚያ ለማሰር የሚረዳን ሲሆን ይህም ለረጅም ጊዜ ካሜራችንን ይዘን ስንቆም ይደክመናል እንግስቃሴዎች ወይንም ሼኪንግ እንዳይኖር የሚረዳን የካሜራችን እና የትራይፖዳችን ለማሰር የሚረዳን ወሳኝ ቦታ ነው። በዚህ አጋጣሚ የካሜራችን ሲሪያል ቁጥርም እዚሁ አጠገብ ላይ የምናገኘው ይሆናል። ይህ የምትመለከቱት ደግሞ የካሜራችንን ባትሪ የምናስገባበትና የምናስወጣበት በር ሲሆን ይችን የምትመለከቷትን ወደዚህ ጫን በማድረግ መክፈት ባትሪያችንን ማስገባት እንዲሁም ባትሪያችንን ስናወጣ እዚች ጋር የምትመለከቷት ነጯን ወደ ጎን ስንጫናት ባትሪያችንን ማውጣት እንችላለን። አሁን ባትሪያችንን ካስገባን በኋላ ወደ ካሜራችን የላይኛው ክፍል ስንሄድ ይህ የምትመለከቱት ቦታ ፓወራችንን ኦን ኦፍ የምናደርግበት ቦታ ሲሆን ይህ በተን እንደምታዩት ምልክት ስላለው ወደ ቀኝ ስንገፋው ፓወር ኦን ይሆንልናል ማለት ነው። ወደ ግራ ስንገፋው ደግሞ ፓወራችን ኦፍ ይሆንልናል ማለት ነው። እነዚህ እዚህ ጋር የምትመለከቱት ክብ ነገር ደግሞ ፈንክሽን ዲያል በመባል ይታወቃል። መሃል ላይ ያለችው ጥቁር በተን በመጫን ወደ ምንፈልገው ማለትም ማኑዋል አውቶ በማድረግ መቅረጽ የምንችል ይሆናል። ማኑዋል ማለት የካሜራ ባለሙያው ካሜራውን የሚቆጣጠረው ሲሆን አውቶ ማለት ደግሞ ካሜራችን ራሱን በራሱ የሚያዝ ሲሆን ስለዚህ አንድ ፕሮፌሽናል ካሜራማን የሚባለው በማኑዋል መስራት እንዳለበት ይመከራል። ይህ ከላይ የምትመለከቱት ብረት የሚመስለው ደግሞ ፍላሽ ወይንም ላይታችንን የምናስቀምጥበት ወይም የምናስርበት ቦታችን ነው። እነዚህ እዚህ ጋር የምትመለከቷቸው ስክሪን ቦክስ በመባል ይታወቃሉ። ይህ ቦታ እያንዳንዱ መረጃዎች የምንመለከትበት ስክሪን ቦክሳችን ነው።
እንደምታዩት እዚህ ቦክስ ላይ የተለያዩ በተኖችን እናገኛለን። ከነዚህ ውስጥም WB የሚለው ዋይት ባላንስን የምንመርጥበት የምናስተካክልበት ቦታ ሲሆን እኛ በምንፈልገው አይነት ከለር አጀስት አድርገን የምንጠቀምበት ዋንኛ በተን ነው ማለት ነው። AF የሚለው ደግሞ አውቶ ፎከስ ሲሆን ካሜራው ራሱ በራሱ ፎከስ የሚያስተካክልበት ይሆናል። ካጠገብ ላይ የምትመለከቱት ደግሞ ISO ይባላል። ላይትን ለመጨመር ለመቀነስ የሚያስችለን ቦታ ነው። እዚህ ጋር የምትመለከቱት ደግሞ ወደ ፎቶ ወይንም ወደ ቪዲዮ ለመቀየር የሚረዳን ሲሆን ቪዲዮ ሪከርድ ለማድረግ ስንፈልግ ወደ የምትመለከቱት ቀይ ቪዲዮ ምልክት ወዳለችበት ማድረግ ይኖርብናል። ፎቶ ለማንሳት ስንፈልግ ደግሞ የፎቶ ምልክት ወዳለው በማድረግ መቅረጽ እንችላለን። ወርታች ዝቅ ስንል የምናገኘው ደግሞ ሜኑ ገብተን ሴቲንግስ እናስተካክል አቅጣጫ ለመቀያየር ወደ ላይ ወደ ታች ለማድረግ የሚረዳን ቦታ ነው። ከስር የምትመለከቱት ደግሞ ክብ የሚመስለው የተለያዩ ስራ ድርሻዎች አሉት። አቅጣጫ ለመቀያየር ወደ ላይ ወደ ታች ለማድረግ የሚረዳን ሲሆን እንዲሁም ላይትን ለመጨመር ለመቀነስ የሚረዳን ዘርፈ ብዙ ጥቅም ያለው በተን ነው። ከካሜራችን በስተግራ በኩል ከፓወር ኦን ኦፍ ዝቅ ብሎ የምንመለከተው ደግሞ ሜኑ እና ኢንፎ ሲሆን ሜኑ የካሜራችንን ውስጣዊ ሴቲንግ የምናስተካክልበት ቦታ ሲሆን ኢንፎ ደግሞ በካሜራችን ስክሪን ላይ የተለያዩ መረጃዎች የምንመለከትበት ቦታ ነው። ይህ ቦታ ደግሞ ፒክቸር ስታይል ይባላል። ለምናነሳው ወይንም ለምንቀርጸው ቪዲዮ የተለያዩ የፒክቸር ስታይሎች የምንመርጥበት ወሳኝ ቦታ ነው። ከነዚህም ውስጥ ሻርፕነስ፣ ኮንትራስት፣ ሳቹሬሽን እና ከለር ቶን የሚሉትን የምናስተካክልበት ቦታ ነው። እዚህ ጋር የምትመለከቱ ደግሞ የቀረጽነውን ወይም ያነሳነውን ፎቶግራፍ ተመልሰን ለማየት ወይም ፕሪቪው ለማድረግ የሚረዳን ወሳኝ ቦታ ነው። በሚቀጥለው የምናገኘው በተን ደግሞ የምታዩት የድሌት ምልክት ሲሆን እዚህ ካሜራችን ላይ እያለ ከሜሞሪያችን ማጥፋት ወይንም ድሌት ማድረግ የምንችልበት ወሳኝ ቦታ ነው። የድሌት ምልክቷን ስንጫን የምታዩት ይመጣልናል። ኦኬ የሚለው ላይ በማድረግ ማጥፋት እንችላለን። የተከበራችሁ የዚህ ቻናል ተከታታዮች በሌላ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ከተመቻችሁ ደግሞ ላይክ፣ ለሌሎች ያስተምራል ብላችሁ ካሰባችሁ ሼር፣ እንዲሁም ያላችሁን አስተያየት ኮሜንት በማድረግ ቤተሰብ እንዲሆኑ ጋብዛለሁ። ሌሎች አዝናኝ፣ አስተማሪ፣ ቁም ነገር አዘል ፕሮግራሞችን ይዤላችሁ እስከምመጣ ድረስ እስከዛው ሰላም።